سلام تنا استلني شرارتني بتسبوتش انديت ناچو باللفو بارت 6 اقومناو كنبرو يا اي بي ادريس ديسكشن بزي كفل انقتلالن معناتو سو اي بي ادريس برايفيت بابليك بلالن كفلو انجلالن اي بي في 4 اي بي في 6 بلالن كفلو انجلالن ستاتيك دايناميك كلاس اي بي سي دي اي بلن اندزي لن كفلو انجلالن ሌሎችም ስፔሻል አይፒዎች አሉ። አይፒን በነዛ ስፔሻል አይፒ ሬንጅ አርገንም ልንከፍል እንችላለን ማለት ነው ራይት ሶ ያ ማለት ነው አንድ ነገር ከተለያየን ግን ለብዙ ልንከፍለው እንችላለን ሰው ብለን ወንድና ሴት ጥቁርና ነጭ ባህጉሩ አፍሪካዊ ነው አውሮፓዊ እስያዊ ወይስ አውስትራሊያዊ አይደል ስለዚህ አንድ ነገር የሆነ ፓራሜትር የሆነ መመደቢያ መስፈርት ተጠቅመን ነገሮችን ለተለያየ ልንከፍላቸው ልንመድባቸው እንችላለን ማለት ነው አይፒ ምን እንደዛው ነው ስለዚህ በዚህ ቪዲዮ ምን እናየው አይፒ አይፒቪ4 አድሬስ እንዴት ነው ለተለያየ ክላሶች የተከፈለው ሞር ስፔሲፊካሊ ክላስ A B C D E ተብሎ ተከፍሏልና አክቹአሊ እቺን ቴብል ነው ማብራራው ማለት ነው እቺን ቴብል ነው ማብራራው ስለዚህ ወዳጂ እቺ ቴብል አንደርስታንድ ካረካት just stop the video here ዚያ ቆመውና በቀጣይ ቪዲዮ እንገናኝ ምክንያቱም i don't want to waste your time man ጊዜ ማባከን አልፈልግም ስለዚህ ቴብል ብቻ ነው የማብራራው በቀጣይ ቪዲዮ እንገናኝ ሌሎችንም ፕራይቬት ፐብሊክ ምናምን በጣም ብዙ ጉዳይ ነው የምናነሳው በዚህ ቪዲዮ ግን አሁን ዲስከስ ማድረገው እቺን ነገር ብቻ ስለሆነ just stop the video here አይ ሸራሪት ነው ይሄ ነገር አልገባኝም Okay, that's very nice. I will explain clearly. Follow me, please. በባለፈው ዲስከሽናችን ላይ አይፒ አድሬስ አራት ኦክቴቶች አሉት። x.x.x.x አይነት ፎርማት ያለው ነው። ይሄኛው የመጀመሪያው ኦክቴት ሁለተኛው ሶስተኛው አራተኛው አራት ኦክቴት ያሉት በዶት ዲሊሚተር ሴፓሬት የሆኑ አራት ኦክቴቶች አሉት እያንዳንዳቸው ከ0 እስከ 255 ሬንጅ ማድረግ ይችላሉ የኤክስ ዋጋ ስንት ሊሆን ይችላል 0 ሊሆን ይችላል 1 ሊሆን ይችላል አፕ ቱ 255 ሊሆን ይችላል ብለን ዲስከስ አድርገን ነበር ራይት ስለዚህ አይፒ ቨርዥን 4 ን ክላስ ኤ ቢ ሲ ዲ ኢ በምንል ሰዓት ምን መስፈርቱ ምንድነው ኤ ለማለት ቢ ለማለት ሲ ለማለት የመጀመሪያውን ኦክቴት በማየት ነው ቺ የመጀመሪያውን ኦክቴት በማየት ኤ ነው ቢ ነው ሲ ነው ዲ ነው ኢ ነው ሚለውን መወሰን እንችላለን ማለት ነው ስለዚህ የመጀመሪያው ኦክቴት ከ1 እስከ 126 ከሆነ ክላስ ኤ እንለዋለን የመጀመሪያው ኦክቴት ከ128 እስከ 191 ከሆነ ቢ ከ192 እስከ 223 ከሆነ ሲ ከ224 እስከ 239 ከሆነ ዲ ኢ ደግሞ ከ240 እስከ 255 ይሆናል ማለት ነው ስለዚህ የመጀመሪያውን ኦክቴት በማየት ብቻ ነው ኤቢሲዲኢ ልንል የምንችለው ማለት ነው ራይት ስለዚህ እዚህ ጋር ግን ነገሩ አልተሟላ አይደል ሉክ እዚህ ጋር ከ126 እዚህ 127 ጎሏል 0 የለም ስለዚህ ይሄንን ከ0 እስከ 127 ብንለው ራይት ከዛም በኋላ ከ128 እስከ እንላለን ማለት ነው መጽሐፎች ላይ አንዳንድ ጊዜ ከ1 እስከ 126 ይላሉ ኦር ደግሞ ከ0 እስከ 127 ይላሉ ሁለቱም ችግር የለውም እስከ ተግባባን ድረስ ማለት ነው ነገር ግን እንደዚህ ብላችሁ ሎጂካሊ ሆናችሁ ስታስቡት ሰውን ባህጉሩ ደረጃ ሰባት አህጉራቶች አሉ አይደል ኤፍ አፍሪካ ኤዥያ አውሮፓ እንደዛም ተብሎ ከተከፈለ አንድ ሰው የሆነ አህጉር ውስጥ ገብቷል ማለት ነው አይደል አለበለዚያ አህጉር የሌለው ሰው የለም ስለዚህ ከ1 እስከ 126 ካልን ምንድነው 0 እና 127 የት ገቡ እኔ እንደዚህ አይነት አከፋፈል ደስ አይለኝ ስለዚህ ከ0 እስከ 127 ቢባል ደስ ይላል ራይት 0 እና 127 ኤክስክሉድ የተደረጉበት የራሳቸው ምክንያት አላቸው ስፔሻል አይፒ አድሬስ ስለሆኑ ነው እነሱን ሌሎችም ስፔሻል አይፒ አድሬሶች አሉ ዲስከስ እናደርጋቸዋለን ኤኒዌይ ግን አብዛኛው መጽሐፎች እንደሚሉት ከ1 እስከ 126 ወደሚለው እንትን እንበል ግን ከ0 እስከ 127 ቢባል ሞር ኦፍ ሎጂካል ይመስላል እሺ ዘ ፈርስት ኦክቴት ኢን ባይነሪ የሚለው ኮለመን ላይ 0 xxxx ማለት ምን ማለት ነው ከ1 እስከ 126 ያሉትን ቁጥሮች በባይነሪ እንጻፋቸው ቢባል የመጀመሪያውን ግዴታ 0 ነው አይደል ሌሎቹን ልንቀያየር እንችላለን 1 ከሆነ 0 ብለን 00000 መጨረሻው ታው 1 2 ከሆነስ 00 እንደዚህ ብለን መጨረሻው እቺ ሁለተኛ አይቷን እቺኛ አይቷን ቢት
وان لالا ليلاون زيرون لالا عند ما توها سدست بيبالس اندزيو ريمبر هنا تيبل استوس هنا تيبل استوس وان تو فور يا هولت بيت يا عند بيت يا هولت بيت يا رات بيت لك عند بيت يا سر بيت يا ش يا متو بيت يا ش بيت عندما نلو بدي بدسيمال بباينري دغمو اندزاينت بيت وتشالو مال يقطر بيت وتشالو هنا استوس كله سلازي ማንኛውም ቁጥር ከ1 እስከ 126 ያለውን እንጻፍ ቢባል ግዴታ የመጀመሪያው ቤት 0 ናት ማለት ነው። ሌላው ደግሞ ልንቀያየረው እንችላለን። ዶንት ኬር ኮንዲሽን ይባላል። ዲጂታል ሎጂክ ዲዛይን ምናልባት ያን ኮርስ የወሰዳችሁ ካላችሁ እሱ ግልጽ ነው። ሁለተኛው ጋር ስትሄዱ ከ128 እስከ 191 ያለውን ቁጥር ለመጻፍ 10 ብለን ነው ሌሎችን ልንጽፍም እንችላለን አይደል? ስለዚህ እነዚህ 10 የምትለው በቃ ይታወቃል። ይሄን ልንቀያየረው አንችልም። ማንኛውንም ቁጥር ከ128 እስከ 191 ያለውን ለመጻፍ ግዴታ 10 ብለ ሌሎችን መቀየር የምንችለው ማለት ነው። ይሄ ፊክስድ ነው። ሌላው ግን ድንቀያይረው እንችላለን ማለት ነው። ልክ እንደዚህ ጋርም ለክላሲም ከ192 እስከ 223 የሚለውን ቁጥር ለመጻፍ 110 ብለን ከዛ ያለውን ነው ማለት ነው። ለዲም እንዲሁ ለኢም እንዲሁ አለው ማለት ነው። ስለዚህ አንደርስታንድ ለምንድነው ምን ማለት ነው የሚለውን አንደርስታንድ ማድረግ ጥሩ ነው። ስለዚህ እነዚህ ፊክስድ የሆኑት አንተችድ ቢት ነው መንካት አይቻል ማለት ነው። እነዚህ እነዛን እነካቸውም ሌሎችን ግን መቀያየር ሊቀያየሩ ቫሪ ሊያረጉ የሚችሉ ናቸው። እዚህ ጋር ፎርሙላ አለ። ፎርሙላው ላይ ምን ይላል? ሲ ማለት ትርጉሙ number of untouched bit ማለት ይሄ ነው። ይሄን ማለት ነው። አሁን በፎርሙላው እየሰራን ስንል ግልጽ ይሆናል። እሺ IP address range የሚያረጋው ከየት ነው? ከ00000 እስከ 127.255.255.255 ያ ከ0 እስከ 127 ብለን ከተስማማን ማለት ነው። አይ ከአንድ እስከ 126 ነው ካለን ስለዚህ 110 ትንኛታ ተቀየራለች ማለት ነው። እንደስም መነታችን ክላስ ቢ ደግሞ ምን ይሆናል? ከ128.0.0.0 እስከ 191.255.255.255 ክላስ ሲ ዲ ኢ አለ ማለት ነው። ሰብኔት ማስክ ዲፎልት ሰብኔት ማስክ ይባላል። ምንድነው ዲፎልት ሰብኔት ማስክ? ምክንያቱም IP address መጀመሪያ ዲዛይን ሲደረግ class A እንደዛ አይነት ሰብኔት ማስክ እንዲኖረው ተደርጎ ነው የተሰራው። class full ነበር። IP address መጀመሪያ implement ሲደረግ በ1984 83 84 አካባቢ በፈረንጆቹ እንዴት ነበር? class full ነበር። ሰብኔት ማስኩ fixed ነበር። ዛሬ ላይ ግን እንደዛ አይደለም። መለዋወጥ እንዲቻል ተደርጓል። ምክንያቱም IP address ይያለቀ በመምጣቱ ከነዚህ ውጭም ሰብኔት ማስኩን በመቀያየር የተለያዩ ንዑስ ኔትወርኮችን ሰብ ኔትወርኮችን መክፈል እንድንችል አስችሏል ማለት ነው። ስለዚህ በነገራችን ላይ ይሄ መለዋወጥ ተቻለ ማለት የክላስ ትርጉሙ ራሱ ትርጉም ያጣል። ስለዚህ ምን ይላል? ክላስለስ ይሆናል። አሁን እናየዋለን ሰብ ኔት ላይ ስንመጣ ኔትወርክን ንዑስ ኔትወርኮች ሰብ ኔት ማድረግ ስንጀምር what we call it classless inter domain routing CIDR ይባላል። ያ ማለት ክላስ አልባ ነው። ክላስ ABC ምን ነው ትርጉም ያጣብናል። ስለዚህ በዚህ ሰዓት እንደውም ስለ ክላስ ማውራት ትርጉም የለሽ ነው የሚሆነው። ግን ያው አብዛኛው ምንድነው መጻፎች እንደዛ ስለሚሉ ነው ዲስከስ ያደርግ ነው ያለነው። so the default subnet mask for class A ምንድነው 255.255.0 B ደግሞ እንደዚህ C ደግሞ ሶስቱም ኦክቴቶች 255 ሲሆኑ ክላስ D ደግሞ የለው ሰብኔት ማስክ የለው። ለምን የለው? ምክንያቱም ኔትወርክ ቢት ሆስት ቢት የሚባል የለውም። ሰብኔት ማስክ የሚነግረን እኮ ምንድነው እስከዚህ ድረስ የኔትወርኩ አድራሻ ነው። በሆነ ሎካል ኤሪያ ኔትወርክ ውስጥ 8 ቢቶቹ ተመሳሳይ ከሆኑ ማለት ነው። ይሄኛው ያሁን 255.0.0 ማለት ነው። የመጀመሪያው 8 ቢቶች መመሳሰል አለባቸው። ሌሎቹ ግን ባይመሳሰሉም እነዛ ኮምፒውተሮች በተመሳሳይ ኔትወርክ ውስጥ ናቸው የሚለውን የሚነግረን ሰብኔት ማስክ ማለት እሱ ነው። ኔትወርክ ማስክ ኔትወርክ ማስክ ማለት ነው። ሰብኔት ማስክ ኔትወርክ ማስክ የኔትወርኩ ጭምብል ጭምብል ታቃላችሁ መሸፈን እስከዚህ ድረስ ነው መመሳሰል ያለበት። እስከዚህ ማስኩ እስከዚህ ድረስ ማለት ስምንቶቹ ቢቶች ከተመሳሰሉ ዝምድና እስከየት ነው? እስከ 7 ቤት ይላሉ አንዳንድ ሰዎች። ከዛ ወደዛ ያለው what I mean is right ስለዚህ 255.255 ማለት ነው 16 ቢት ድረስ መመሳሰል አለበት። ሌላው ባይመሳሰልም ሆስት ቢት ይሆናል ማለት ነው። ኔትወርክ ቢት እና ሆስት ቢት የሚነግረን ስለዚህ ክላስ D መልቲካስት አድራሻ ነው። ኔትወርክ ቢት ሆስት ቢት የሚባል ነገር የለውም። ስለዚህ ለምን ሰብኔት ማስክ ይኖራል? ሰብኔት ማስክ የለውም። ክላስ ኢስ ለምን እንደነለለው? well
መጽሐፉን እንደሚለው ለኤክስፐሪመንታል ዩዝ ነው ክላስ ኢ ከ240 እስከ 255 የሚለው አገልግሎት ያሏል ስለምን ኤክስፐሪመንት ነው የምታወራው ክላስ ኢ ዌል እንንጃ አላቅም አሲድና ቤዝ አቀላቅለው ሳልት ሊሰጡን ይሁን ምን እየሰሩ ምን አይነት ኤክስፐሪመንት እንደሆነ አላቅም ያንን እንግዲህ አናን መጠየቅ ነው ለምን አላማ ነው ያላችሁት ብሎ መጠየቅ ነው እነሱ ናቸው የሚያውቁት ኤክስፐሪመንት ያረግንበት ነው ብለዋል እኔም የሰማሁትን ነግሬያችኋለሁ I don't know what they are doing with it. እሺ ዝኛ ኮለመን ላይ ስንመጣ number of network in class A by default ያለው 126 ኔትወርኮችን መፍጠር እንችላለን ማለት ነው። ይሄኛው ደግሞ number of host ነው። እንዴት ነው ይሄ የመጣው? ሉክ እዚህ ጋር ፎርሙላ አለልን በፎርሙላው ላይ መተካት ነው። H ማለት number of host እኩል ነው to the power of A minus 2. N ማለት ደግሞ number of network ማለት ነው to the power of B minus C. B ሲቀነስ C. B እና C ማለት ትርጉማቸው ምንድነው እዚህ ጋር ተጽፏል። ስለዚህ ይሄ 126 እንዴት ነው የመጣው ለማለት n እኩል ይሆናል to the power of b b ማለት number of ones c ማለትስ number of untouched bits untouched bits ማለት እንደዚህ ቅድም ያልኳችሁ ማለት ነው 0 እዚህ ጋር አንድ untouched bit አለ እዚህ ጋር ሁለት untouched bitsዎች አሉ እዚህ ጋር ሶስት untouched bitsዎች አሉ number of ones ማለት ምን ማለት ነው number of ones እና number of zeros look እዚህ ጋር guys subnet maskን ስናየው ክላስ የክላስ ኤ ሰብኔት ማስክ እንደዚህ ነው ክላስ ቢ እንደዚህ ክላስ ሲ እንደዚህ ብለናል ስለዚህ 255.0.0.0 ወደ ባይነሪ ብንቀይረው ምን ይሆናል 255 የሚለው 111111 8 አንዶች ዶት 0 ማለት 00000 ሶስተኛው ክፍል 0000 ከዛ 0000 ማለት ነው ይሄ ዴሲማል ኖቴሽን ወደ ባይነሪ ብንቀይረው እንደዚህ ነው ማለት ነው በሌላ አባባል ደግሞ ስላሽ 8 ይባላል /8 ማለት ሳይደር ኖቴሽን ይባላል CIDR ኖቴሽን ክላስለስ ኢንተር ዶሜን ራውቲንግ ኖቴሽን ሶስቱም አንድ ናቸው just አንድ ነገር በተለያየ ነገር መግለጽ ነው ስለዚህ ልክ እንደዚህ ሁሉ ክላስ ቢም 255.255.0.0 የሚለው 11111.11111.0000.00/16 አንዶች አሉት ይሄ 16 የሚወክለው the number of one ነው ክላሲም እንዲው ነው 255.255.255.0 ማለት 111111111 ደምዝ ጋርም 111 ብለን የመጨረሻውን ኦክቴት ደግሞ 0000 ይሆናል ማለት ነው ስለዚህ /24 አንዶች ያሉት ነው ይሄ ባይ ዲፎልት ያለ ክላስ ፉል አድሬሲንግ ስኪም ነው ማለት ነው ነገር ግን IP address መጀመሪያ ዲዛይን ሲደረግ ሰብኔት ማስክ በቃ እንደዚህ እንዲሆን በፍጹም ከዚህ እንዳይቀየር ተደርጎ ነበር የተሰራው ኢምፕሊመንት የተደረገውም እንደዛ ነው class 8 ወይ 16 ወይ 24 ተደርጎ ከዚህ ውጪ የለም ነበር በ1983-84 አካባቢ መጀመሪያ ዲዛይን ሲደረግ ማለት ነው ከዛው ዲህ ግን ይሄ ነገር አያዋጣም መከፋፈል አለበት ሰብኔት ማደረግ አለበት ኔትወርኩ ሰብኔትወርክ ንዑስ ኔትወርኮች ሊኖረው ይገባል እንዴት ነው ድሮ በጃን ሆይ ምናም ከዛ በፊት የነበረው አስተራር ትልቅ ባላባቶች ማአት ጋሻ መሬት እንደነበራቸው ከዛም በኋላ ደርግ መጥቶ መሬት ላራሹ ብሎ መሬት እንደተከፋፈል ነው ሁሉ ስርዓትም ሲቀየር አይፒ አድሬስም እንደዛ ነው ያጋጠመው /8 የነበረው ኖ /9 10 11 12 ለምን ፈልገው ኔትወርኮች ንዑስ ኔትወርኮችን ከፍላለን ማለት ነው ስላሽ 16ም 16 ብቻ ሳይሆን 17 18 19 20 21 22 ብለን የአንዶቹን ብዛት እንቀያይራቸዋለን ማለት ነው how exactly we will discuss that but ይሄኛውንም /24 ብቻ ሳይሆን ይፈልግነው ልናደርግ ይችላልን ማለት ነው in fact አሁን ያለው የኔትወርክ እንትን class a b c d ብሎ መከፈሉ ራሱ ለኔ ምንም ትርጉም አይሰጠኝም ምክንያቱም እንደፈለግን መከፋፈል ይችላልና አላ classless አርገነው አላ የክላሱ ትርጉም አጥቷል ማለት ነው ድሮ ነበር ክላስ የሚባለው ነገር ትርጉም ያለው አሁን ግን ትርጉም የለውም ስለዚህ እቺ 126 እንዴት ነው የመጣችው ለማለት n እኩል ነው to the power of 7 ይሆናል ማለት ነው ምክንያቱም 8 minus 1 8 እንዴት ነው የሆነው እነዚህ 255 ማለት 8 አንዶች ማለት ናቸው number of ones አይደል number of one እዚህ ጋር 8 ናቸው ሲቀነስ ሲ ማለት ደግሞ አንተችድ ቢቱ እዚህ ጋር ስትናት 1 ስለዚህ 7 so to the power of 7 ስንት ይሆናል 128 አይደል ስለዚህ 128 ሲቀነስ የመጀመሪያው 0 እና
127ን አንጠቀማቸውም ብያችኋለሁ። 0 ለሌላ አላማ ነው የሚውለው 127ም ለሌላ አላማ ነው የሚውለው። ለምንድን ለምን አላማ ነው የሚውለው? አክቹዋሊስ እንደርስበት እናያለን። የመጀመሪያው 0 0 የፈርስት ኤክቴቱ 0 ሆነ ማለት ለዲፎልት ራውት ይባላል። ለዛ አላማ ነው የምንውለው። 127 ሆነ ማለት ደግሞ ለሎካል ሆስት ወይም አንድ ኮምፒውተር ራሱን ሲጠራ what we call it local host loop back ip address ይባላል። ለዛ አላማ ውሉ አለ ማለት ነው። ይሄን በትክክል በደንባታ እንካልገባ ችግር የለው። it's okay man ሳብራራው። ስለዚህ ለዛ አላማ ነው የሚውለው። ስለዚህ 128 ሲቀነስ 2 ስንት ይሆናል ማለት ነው? 126 ለዛ ነው። እሺ number of host ውስጥ እንዴት ነው የመጣው? h ማለት number of host ማለት ምንድነው? to the power of a a ማለት ምንድነው? number of zeros number of zeros ስንት አሉ እዚህ ጋር? 8 አንዶች አሉ ካልን 24 ዜሮዎች አሉ ማለት ነው አይደል? ስለዚህ 24 አይደል? to the power of 24 ከዛ 2ን ቀንሳለን ማለት ነው። to the power of 24 equal እንደዚህ ነው አይደል? 16,777,216 ሲቀነስ 2 ማይነሱ ስላለበት ማለት ነው። ስለዚህ 16,777,214 ይሆናል ማለት ነው። ይሄው 16,777,214 ለምን ተቀነሱ ሁለቱ? ማይነስ 2 ለምን አስፈልገ ከተባለ የመጀመሪያው አድሬስ ኔትወርክ አድሬስ ይባላል። የመጨረሻው ደግሞ ብሮድካስት አድሬስ ይባላል። ባለፈው ስለ ብሮድካስት አድሬስ ለምንድን ነው የሚጠቅመው? አንድ ኮምፒውተሮች በሎካል ኤሪያ ኔትወርክ ውስጥ ሆነው መልእክት ለሁሉም ኮምፒውተሮች መናገር ሲፈልጉ የሚጠቀሙት አድራሻ በያለው if you remember ስለ ስዊች ስናገር ስዊች በስዊች ላይ አንድ ኮምፒውተር ለብዙ ለሁሉም ኮምፒውተሮች መናገር የሚፈልገው አንዳንድ ጉዳዮች አሉ። ለምሳሌ አሁን DHCP ሰርቨር ሲጠይቅ ምናምን አይደል? እዛ በራርጫለው እነዚህ አላንዛዛ። ስለዚህ ሁለት አድራሻዎች የተቀነሱበት ለምንድን ነው? የመጀመሪያው ኔትወርክ አድሬስ ነው፣ የመጨረሻው ደግሞ ብሮድካስት አድሬስ ነው። ስለዚህ ዩዘብል አይፒ አድሬስ አይደለም ማለት ነው። ለዛ ነው ሁለት የተቀነሰው። እሺ ክላስ B ላይ ስንመጣ ነምበር ኦፍ ኔትወርክ ምን ይሆናል? 16384 ኔትወርኮችን መፍጠር እንችላለን። እንዴት ነው የሆነው? ሉክ እዚ ጋር n እኮ ይሆናል to the power of 14 ነው። እንዴት ነው ይሄ የሆነው? to the power of 14 ከየት መጣ? b - c b - c 14 ነው። b ማለት ምንድነው? b ማለት ነምበር ኦፍ 1 ነምበር ኦፍ 1 እዚህ ጋር ነምበር ኦፍ 1 ስንት ነው? 16 አንዶች አሉ። እዚህ ጋር 255.255.0.0 ማለት ማለት ነው ስላሽ 16 ማለት አይደለ? 16 አንዶች አሉ ማለት ነው አይደል? ስለዚህ 16 አንዶች አሉ። ሌላ c ማለትሳ? c ነምበር ኦፍ አንተች ቢት። እዚህ ጋር ሁለት ቢቶች አሉ። 1 0 የምትለው ይሄ አቺ አትነካካም ብለናል። ስለዚህ 16 ሲቀነስ 2 14። ስለዚህ to the power of 14 ይሆናል ማለት ነው። to the power of 14 equal 16384 16384 ይሆናል ማለት ነው። ነምበር ኦፍ ሆስት ስንት ይሆናል? እዚህ ጋር ፎርሙላ ላይ ማስገባት ነው። to the power of a a ማለት ምን ማለት ነው? ነምበር ኦፍ ዜሮስ ነምበር ኦፍ ዜሮስ ማለት ስንት ዜሮዎች አሉ? እዚህ ጋር 16 ዜሮዎች አሉ። እዚህ ጋር በክላስ b ላይ 16 ዋኖች አሉ፣ 16 ዜሮዎችም አሉ አይደል? ምክንያቱም IP አድሬስ 32 ቢት ስለሆነ 16 እኩል ነው ያላቸው ማለት ነው። ስለዚህ to the power of 16 ይሆናል ማለት ነው። ማይነስ 2 እስኪ እንን ካልኩሌት እናርገው። 2 the power of 16 አይደል? ስንት ይሆናል? 65536 ሲቀነስ 2 የሚላለው ሲቀነስ 2 equal ስንት ይሆናል? 65534 ለምን 2 ተቀነሰ? የመጀመሪያውና የመጨረሻዎቹ አድሬሶች ለኔትወርክና ለብሮድካስት አድራሻ ስለሚውሉ። ስለዚህ 65534 አይደል? 65534 እሺ ክላስ ሲ ላይሳ ነምበር ኦፍ ኔትወርክ እንዴት ነው እንደዚህ የሚመጣው? n ነምበር ኦፍ ኔትወርክ እኩል ይሆናል to the power of 21 እንዴት ነው 21 የመጣው? to the power of b - c b ስንት ነው? b ማለት number of ones number of ones አይደል? number of one ማለት እዚህ በሰብኔት ማስኩላ ያሉ ያንዶች ብዛት ስንት ነው? 24 አንዶች አሉ right? እዚህ ጋር 255.255.255 ያለው ስንት ነው? 24 አንዶች አሉ። 24 አንዶች ሌሎቹ ዜሮዎች ማለት ነው።
سلازي بي سنتنو هاراتنو مالت ماينس سي سي مالت مدنو انتش دي بيت زيغار يمينكاكو انتش دي بيتو سنتنو 3 1 1 0 انذا ينكاكو مالت سلازي 3 انتش دي بيتوچ يالو مالتنو dont care conditionوچو انذا ناتشو مالتنو سلازي 24 سيقنص 3 سنتنو 21 سلازي to the power of 21 ይሆናል ማለት ነው። ስኬን ካልኩሌት እናርገው 2 ዘ ፓወር ኦፍ 21 ሲሆን ስንት ነው? 2,097,152 2,097,152 ኔትወርኮች መፍጠር እንችላለን ማለት ነው። በክላስ ሲ ላይ ስንት ሆስት መፍጠር እንችላለን? በእያንዳንዱ አይሲ ትርጉማቸው በነግራችን ላይ እስካሁን ሳላብራራ በእያንዳንዱ ኔትወርኮች በፈጠርናቸው ኔትወርኮች በውስጣቸው ስንት ስንት ሆስት ሊኖራቸው ይችላል ማለት ነው ትርጉሙ ባይዞ ይሄኛው። እሺ ነምበር ኦፍ ሆስቱ ስንት ይሆናል? h = ይሆናል ሆስት = ይሆናል to the power of a minus 2 a ማለት ምን ማለት ነው? ነምበር ኦፍ ዜሮስ ነምበር ኦፍ ዜሮስ ዝጋር ስንት ነው? ዝጋር 255255255.0 ስንት ዜሮዎች ናቸው ያሉት? 8 ዜሮዎች ናቸው ያሉት አይደል? so to the power of 8 እንልና minus 2 እናረጋለን ማለት to the power of 8 equal ስንት ነው? 256 minus 2 254 minus 2 ለምንድን ያደረግነው? ቅድም እንዳልኩት የመጀመሪያውና የመጨረሻዎቹ አድሬሶች ለኔትወርክና ለብሮድካስት አድራሻ የሚውሉ ናቸው። ስለዚህ 254 ሆስቶች ኑሩናል ማለት ነው። በእያንዳንዱ ኔትወርክ ውስጥ የተመሰገነ ይሁን ዲና ኢ ነምበር ኦፍ ኔትወርክ እና ነምበር ኦፍ ሆስት የሚባል ይለው አትሊስት በዚህ ተገላገለ አይሻለም?